በቅድሚያ የምንወዳችሁና የምናከብራችሁ የአማራውን ሕዝብ መላውን የአማራውን ሕዝብ በጋራ ጉዳዮቻችን ላይ ለመምከር ለመነጋገር እዚህ በመካከላችሁ በመገኘቴ በእውነት ኩራትና ደስታ ተሰምቶኛል። ይህም ብቻ ሳይሆን ከትናንት ጀምሮ ከአባይ ድልድይ ጀምሮ እስከ ባህር ዳር ድረስ መላው የአማራ ህዝብ ከኦሮሚያ ለመጡ ልዑካን ቡድኖች በእውነት ላደረጋችሁልን ወንድማዊ አቀባበል በኦሮሚያ ክልላዊ መንግስት ስም ብቻ ሳይሆን በኦሮሚያ ህዝቦች ስም ላመሰግናችሁ እወዳለሁ። ወንድሜ አቶ ገዱን እና ባልደረቦቹን የአማራውን ክልል አመራሮች ባመሰግን ደስ ይለኛል፣ ግን ይደርልን። ምክንያቱም አንደኛ ይሄንን ለማድረግ የህዝብ ኃላፊነት ያለብን አካላቶች ስለሆነ፣ ሁለተኛ ይሄንን ጉዳይ ጀመርነው እንጂ አልቋጨነው። ከዳር ስናደር በሚገባ እንመሰጋገናለን እና ለጊዜው ይደርልኝ ያልኩት ለዚህ ነው። በእውነቱ እኔ ዛሬ ብዙ መናገር አልፈልግም፣ ብዙ ነገሮች ተብለዋል። ከተነገሩትም በላይ እኔም ሆንኩ እኔ ጋ የመጡ አባቶች አመራሮች ከምንናገረው በላይ ምን ለማለት እንደፈለግን በመካከላችሁ መከሰታችን በራሱ ከንግግር በላይ ነው ብዬ ነው ማስበው። ሁለተኛ ለሁላችንም ብዥ ብሎብን የነበረው ኢትዮጵያዊነት ምን እየሆነ ነው የሚለው በብዙዎቻችን አእምሮ ውስጥ ግርታን ሳይፈጥር የቀረ አይመስለኝም። ምናልባትም ለብዙዎቻችንም ሊሆን ይችላል ብዬ አስባለሁኝ። ለእኔ በእውነት ኢትዮጵያዊነት ምን እንደሆነ ዛሬ ባየነው ትዕይንት፣ እዚህ መቤት እና እዚህ መድረክ ላይ ባየነው ትዕይንት በሚገባ ተገልጦልኛል። ሰው በነፃነት ነፃ ሆኖ ስሜቱን ሲገልጽ ኢትዮጵያዊነት ከምንም አልፎ ልቡ ዘንድ ውስጥ ዘልቆ እንዳለ ዛሬ ያየ ነው። ስለዚህ በእውነቱ ተስፋ የሚያጭር ነገር ነው። ኢትዮጵያዊነታችን እየጨለመ ሳይሆን አለ። እውነትም ደግሞ በቀላሉ የሚጠፋ ነገርም አይደለም። ለዘመናት ሲገነባ አንዱ ባንዱ ላይ እየተደረበ ሲገነባ የኖረ ማንነት ምልክት ስለሆነ በቀላሉ የሚበጠስ በቀላሉ ብርሃኑ የሚጠፋ ነገርም አይደለም እና በእውነቱ ትልቅ ነገር ያስተማረን። ይሄ ብቻም አይደለም። ይህንን ጉዳይ ስናዘጋጅ ከአማራው ክልል አመራሮች ጋር እኛ ሹልክ ብለን የምንነጋገረውን ነገር ተነጋግረን ለመመለስ ነበር ወደ ቀያችን። በሚዲያችንም በምናችንም ብዙም ሳናወራ፣ ነገር ግን ወሬው ከመላው ኢትዮጵያ አልፎ ዓለምንም ጭምር በዝነኚህ 2-3 ቀናቶች የምናያቸውና የምንሰማቸው ጉዳዮች ናቸው። ይሄ ማለት በአገሩ ጉዳይ ላይ በኢትዮጵያዊነቱ ላይ በአንድነቱ ላይ እያንዳንዱ ኢትዮጵያዊ የትም ይሁን የት ጥማትና ረሃብ ምን ያህል እንዳለው የሚያሳይ። ስለዚህ ጉዞ መፍትሄውም አንድና አንድ ነው፣ ይህንን ማጠናከር። ሌላ መፍትሄ የለንም፣ ሌላ መንገድም የለንም እና መልካም ነገር ጀምረናል። ግለሰቦች ይጀምሩታል እንጂ ሁሉም ደግሞ የድርሻውን እየተወጣ ከዳር ማድረስ ፍሬ እንዲኖረው ማድረግ ደግሞ የሁላችንም ድርሻ ስለሆነ ድርሻችንን እንድንወጣ በዚሁ አጋጣሚ ለማሳሰብ ነው። አጠቃላይ ወደ አጀንዳችን ስመለስ ያላችኋቸው ችግሮች በውስጣችን አሉ። በየጊዜው አንድነታችን በተለያዩ ትናንሽ ምክንያቶች በየጊዜው እየተሸረሸረ
እንዳለ ነው ሁላችንም የምናየው። ከሁሉ በላይ ደግሞ አሳሳቢ የሚያደርገው በየቦታው የሚከሰቱትን ነገሮች ክስተቶች ናቸው እያልን ከችግር ጋር እየተላመድን ባህልም አድርገን አብረን የመኖርንም ጭምር መላመድን ጀምረናል። ችግሮች ሲፈጠሩ ሲከሰቱ ክስተቶች ናቸው። መፈናቀልንም ሞትንም እና ሌሎችንም ነገሮች ስናይ በእርግጥ ትዕግስቱ እንዳለ ሆኖ ግን ደግሞ አንዳንድ የሚያሰጋው ነገር እየተላመድን ክስተቶች ናቸው ብለን እየተላመድን ያለን እንዳይሆንም እጠራጠራለሁ። እነኚህ ነገሮች በሽታዎች ናቸው። ውለው ባደሩ ቁጥር እያመረቀዙ የሚያጠፉን የሚበትኑን ነገሮች ናቸው። ይህንን መዘንጋት ያለብን አይመስለኝም። የሚያጠፉን ናቸው። እውነትም ደግሞ ትናንት የነበርንበትንና ዛሬ ያለንበትንም መለስ ብለን ካየን ብዙ አስቀያሚ ነገሮች፣ ብዙ የሚያሙ ነገሮች ደግሞ አሉ፣ የማይካሉ። በህብረተሰባችን መካከል በአማራው፣ በኦሮሞ፣ በሌላውም ብለን ብንል ከአንድነቱ ይልቅ መከፋፈሉን፣ መለያየቱን አንዳንዴም ለመስማትም የሚያስጠላ ከኛው መሀል የወጡ ወንድሞቻችን በሌላው ዓለም የሚኖሩት አንድ አምላክን እያመለኩ ደብረን የሚለያዩበት፣ ቤተ ክርስቲያን የሚለያዩበት፣ መስጊድን የአማራ መስጊድ፣ የኦሮሞ ቤተ ክርስቲያን የአማራው ቤተ ክርስቲያን እየተባለ የምንከፋፈልበትን ነው የምናየው። ይህን ስናይ ያመናል ሁላችንን። ለዚህ የሚያበቃን ምንድን ነው? ለዚህ የሚያደርሰን ምንድን ነው? ይህን ነገር አውጥተን መነጋገር ካልቻልን፣ ለዚህ በሽታ መድኃኒት ማበጀት ካልቻልን ወዴት ነው የሚወስደን? መጨረሻው ምንድን ነው የሚሆነው? ዛሬ ላይ ሆነ ልንነጋገርበት የሚገባ ጉዳይ ነው። ሳንሸፋፍን፣ ሳንደብቅ ሌላ ሀገር የለንም። አንዱ ሀገራችን እችው ነችና አዳፍነ ነው የምናስቀምጠው የምናሳድረው እሳት ሄዶ ሄዶ ነገ ሁላችንንም ነው የሚያቃጥለውና የተዳፈነ እሳት ያልጠፋ እሳት የተዳፈነ እሳት ሄዶ ሄዶ አንድ ቀን መንደዱ አይቀርም። ሲነድ ሁሉንም ነው የሚያቃጥለው። ከማዳፈን ማጥፋቱን ላይ መስራቱ እጅግ በጣም አስፈላጊ ነው። ዓለም ውስጥ ነው ያለ ነው፣ በዓለም ውስጥ ነው። ህብረተሰባችን በብዙ መልኩ ተቀይሯል። በአስተሳሰቡ በቁጥሩ ብቻ አይደለም፣ በአስተሳሰቡ በምኑም በምኑም ተቀይሯል፣ አድጓል፣ ተለውጧል። ይህ የማይካድ ሀቅ ነው። የውስጣችን ነገር ግን በዛው ደረጃ ተቀይሯል ወይ ተለውጧል ወይ ብለን ካየን ብዙ ችግሮች አሉ። ብዙ የምናፍርባቸው ዝቅም ያልንባቸው በርካታ ነገሮች አሉ። ዓለም አንድ ሆኖ ተሰባስቦ አንድነትን ፈጥሮ ለችግሩ መፍትሄ እያስቀመጠ ባለበት ዘመን እና ክፍለ ዘመን ላይ ሆነ እኛ ግን በተገላብጦች እየሰራን ያለን ይህንን ዛሬ መነጋገር ካልቻልን መቼም ልንነጋገር አንችልምና፣ ይሄ ካላሳሰበን ከዚህ በላይ ሊያሳስበን የሚችል ነገር አለ ብዬ አላስብም። ዝቅም ብለናል። አንዳንድ ነገሮቻችን በጥሞና ካየን፣ ጠለቅ ብለን ካየነው ይሄ ሄዶ ሄዶ መጨረሻው የሚያምር ነገር የሚሆን አይደለም። ልዩነትን እንቁጠር ብለን ብንል በዚህ ቤት ውስጥ ብዙም ያለያዩን በርካታ ነገሮች ሊኖሩ ይችላሉ። ከልዩነታችን በላይ ግን አንድ ሊያደርጉን የሚችሉ በርካታ ነገሮች አሉ። እሱን ለምን አናይም? እሱን ለምን አናጠናክርም? የሚጠቅመን የሚበጀን እስከሆነ ድረስ ማናችንም ልንክደው ማንችል ልንለውጠው ማንችል ለዘመናት የተገነባ ማንነት አንድነት አለ። በሆነ አጋጣሚ ሊፈርስ የማይችል ቢታሰብም ሊፈርስ የማይችል በመዋለድ ውስጥ በመጋባት ውስጥ አብሮ ተወልዶ አብሮ በማደግ ውስጥ አብሮ በመኖር ውስጥ የተገነባ አንድነት ማንነት እጅግ በጣም ጠንካራ ነው። ኢትዮጵያውያን መኖርን ብቻ አይደለም በመኖር ውስጥ የተፈጠረ አንድነትን ብቻ አይደለም መኖርን ብቻ አይደለም የተጋሩ ኢትዮጵያውያን ሞትንም ጭምር የተጋራ ህዝቦች ነን። አጽማችን አንድ ላይ የተቀበረ
ደማችን አንድ ላይ ፈሰሰ ሞትንም የተጋራን ህይወትን ብቻ አይደለም ሞትንም የተጋራን ህዝቦች ነን አድዋ ላይ ሞትን ተጋርተናል አጽማችን አንድ ላይ ተቀብሯል ሶማሊያ ሲወረን ደማችን አንድ ላይ ፈሷል የእያንዳንዱ የማናችንም ኢትዮጵያውያን ደም ባድመ ላለ ዛሬ ተቀጥረን አይደለም ቅጥረኞች ሆነን ተከፍሎን አይደለም እዛ ደማችንን ያፈሰስነው ለማን ለዚች አገር ሉዓላዊነት ለዚች አገር ክብር ሲባል እያንዳንዱ ኢትዮጵያዊ ውድ ህይወቱን የሰዋው ህይወት ቀልድ ስለሆነ አይደለም ጨዋታ ስለሆነ ሳይሆን ለሀገሩ ክብር ሲል ነው ራሱን አሳልፎ የሰጠው ይሄ ማንነትም ያለን ህዝቦች ነን ለምንድን ነው በዋዛ ምንሽረሽረው ሲበላሽ ሲናድ ሲጠፋ ቆመን እናየው ሄዶ ሄዶ ማናችንን ነው የሚጠቅመው ይሄ ሁላችን ልናስብበት የሚገባ ጉዳይ ነው እውነት ነው ያለፈው ታሪክ የሁላችንም ታሪክ ነው በጎም ይሁን መጥፎ የራሳችን ታሪክ ነው እንደ ታሪክነቱ መቀመጥ አለበት የትናንቱ ታሪክ ለዛሬ ማስተማሪያም ይሆነን ካለ ደግሞ ወስደን ልንማርበት የትናንቱ ትውልድ የራሱን ታሪክ ሰርቶ አልፏል ዛሬ ሌላ ትውልድ ነው ያለነው ምን የራሳችንን በራሳችን ለራሳችን በሚጠቅመን ሞዴል ሌላ ታሪክ አንሰራም መስራት እየቻልን ለምን ልናስብበት የሚገባ ጉዳይ የዓለምም ልምድ የሚያሳየን ጥቅም ከህብረት ነው ህብረትን ሰው ብቻ አይደለም እግዚአብሔርም ይወደዋል ከኦሮሚያ ወጥተን አማራ ወንድሞቻችን ጋር ስንመጣ ለሽርሽር አይደለም ወይ ለአንድ ቀን ለአንድ ሰሞን ሞቀታም አይደለም በእውነት ከልብ ስለምታስፈልጉን እንደምታስፈልጉን ስላመነንና ስለገባን ሌሎችም ኢትዮጵያውያኖች ብሔር ብሔረሰቦች ያስፈልጉናል የኦሮሞ ህዝብ ሺህ ጊዜ ብቻውን ቢወራጭ አዋሽ ሊሻገር አይችልም አማራም እንዲሁ ሺህ ጊዜ ብቻውን ቢወራጭ አባይን ሊዘል አይችልም ካልተባበርን አንድ ካልሆንን ከችግር ባርነት ልንላቀቅ አንችልም ከመከራ ባርነት ልንላቀቅ አንችልም ከመቼውም ጊዜ በላይ በእውነት ፍቅር ያስፈልገናል ዛሬ በኢትዮጵያውያኖች መካከል ፍቅር ያስፈልገናል ፍቅር ደግሞ በቀረርቶና በፉከራ በፕሮፓጋንዳ ሊመጣ አይችልም ፍቅር የሚመጣው በመተሳሰብ ነው አንዳችን ለአንዳችን መተሳሰብ ሲኖር ፍቅር ይፈጠራል ፍቅር ይገነባል ፍቅር ሲኖር ጠንካራ ኢትዮጵያ ትኖራለች ጠንካራ ኢትዮጵያዊነት ይኖራል በመካከላችን የተፈጠሩ በርካታ ቁርሾች አሉ እኔ ሁላችንም አማራውም ኦሮሞም የጎሪጥ ከመታየት ከመናቆር ቁጭ ብለን ለመነጋገር እድሉን መፍጠር መቻል አለብን እኛ ኢትዮጵያውያኖች በዚህ ዘመን የተሻለ ህብረተሰብ ሆነን ባለንበት ዘመን ላይ ሆነን በእውነት በጋራ ጉዳዮቻችን ላይ ተነጋግረን መግባባት የማንችል ህዝቦች ነን ወይ ለዚህ እውቀቱና አቅሙ ብቃቱ ያለለን ህዝቦች ነን ወይ መቼም ቢሆን ልዩነትን አናጠፋውም ልናጠፋው አንችልም ልናጠፋው ግን እንችላለን ሁልጊዜ ይኖራል ልዩነት ልዩነት የሚፈታው በጸብ ሳይሆን በውይይት ነው በንግግር ነው ለዚህ ሁላችን መነጋገር ተነጋግረን በሁሉ ጉዳዮቻችን ላይ በችግሮቻችን ላይ ሳንደብቅ ሳንሸፍን እየተነጋገርን ለችግሮቻችን ደግሞ መፍትሄ ያስቀመጥን መሄድ የግድ ነው የሚለን ዛሬ ያ ካልሆነ በተለይ ደግሞ ያለ አማራው ኢትዮጵያ የምትባለው ሀገር አትታሰብም ያለ ኦሮሞ ኢትዮጵያ የምትባለው ሀገር አትታሰብም ያለ መላው ህዝቦቿ ኢትዮጵያ ልታምር አትችልም ስለዚህ ትልቁ መልእክታችን ምንም አይደለም ግርግር ለመፍጠር አይደለም ስለ ጉዳያችን ስለ ጋራ ጉዳያችን ቆም ብለን እንድናስብና በጋራ እንድንነጋገር ለመጀመር
ይህን ለመጀመር ደግሞ በመካከላችን ያለውን አጥር ለማፍረስ ነው ዛሬ። ያን ስናደርግ እዚህም እዛም የሚፈጠሩ የሚያስጨንቁ ችግሮች አሉ። እነኚህን ችግሮች ልንፈታ የምንችለው እዚህ ቦታ ላይ ችግር ተፈጥሯልና እንፍታው፣ እዚህ ቦታ ላይ የተከሰተና እንፍታው በሚል ልንወጣው አንችልም። እነኛንም ቢሆን ጊዜና ቦታ እንዳያገኙ ልናደርግ የምንችለው የተጠናከረ አንድነት ሲኖረን ብቻ ነው። እነኛም ቦታ እንዳያገኙ፣ የእርባታ ቦታ የእርባታ ጊዜ እንዳያገኙ ልናደርግ የምንችለው ጠንካራ መሰረት ጠንካራ አንድነት ሲኖረን፣ እነኚህም የምንላቸው የሚያሙን እዛም እዚህም የሚከሰቱ የሚፈጠሩ ችግሮች ሊጠፉ የሚችሉት ስለሆነ እኔ እግራችን ስር እያየን ረዥሙ መንገድ መሄድ አንችልም። ካየነው ደግሞ ብዙ ያመለጡን እድሎች አሉ፣ ይቆጨናል። ነገር ግን አሁንም ቢሆን አልመሸብንም፣ አላለፈም፣ አላመለጠንም። ረዥሙ ጉዞና መንገድ ከፊታችን ያለው ካለፈው በላይ ከፊታችን ያለው ይበልጣል። ካየነው ያንን ያለፈውን ቆሻሻ ላለመድገም፣ ያለፈውን ብልሽት ላለመድገም እውነት ቆርጠን ከተነሳን ከፊታችን ያለው ጉዞ ነው የሚበዛው የሚረዝመው። ስለሆነም እኔ ለዚህ አደራም ጭምር እምላችሁ በተለይ ምሁራኖቻችን ትልቅ ኃላፊነት አለባችሁ። እዛም እዚህም ተለያይተን አንዳችን ወዲያ ማዶ ቆመን በመታየት ማናችንም ልንጠቀም አንችልም። በጋራ ለሀገራችን መስራት አለብን። የሀገራችን ጉዳይ በማንኛውም ጉዳይ ላይ ያገባናል። ስትጎዳኛም እንጎዳለንና ተምሮ ለሀገር መትረፍ ማለት ለአካዳሚክሱ ብቻ የሚጠቅም ፔፐሮችን ብቻ ማምረት ብቻ አይደለም፣ አገርንም ማትረፍ፣ አገርንም ማዳን፣ አገር ድና የምትጠነክርበትንም አቅጣጫ ማመላከት፣ ሀሳቦችን በማፍለቅ በእንዲያነን ነገር ላይ እንዲሸራሸር ማድረግ ከማንም በላይ ከምሁራኖች ይጠበቃል ብዬ ነው የማስበው። ትውልድም አንዱ የሚቀረጽበት በየዩኒቨርሲቲዎቻችንም ጭምር ቢሆን ተማሪም አቀራረብ ከምናስተምረው ትምህርት በላይም ስለ አገሩ ስለ አንድነቱም እንዲያውቅ ማድረግም ደግሞ የዜግነት ግዴታችንም ነው። ስለዚህ ከመቼውም ጊዜ በላይ ተቀራርበን መስራት እጅግ በጣም አስፈላጊ ነው። ሌላው ወጣቶቻችን ትልቅ ኃላፊነት ነው ያለብን። ሰከን ብለን ስለ ሀገራችን ማሰብ፣ ለሀገራችን ምን መስራት እንዳለብንም ጭምር ማሰብ እጅግ በጣም አስፈላጊ ነው። ከዚህ ባለፈ የመንግስት አመራሮች ለዚህ ሁሉ ነገር እንዲቃና ሁኔታዎችን በማመቻቸት አስፈላጊውን ሁሉ ነገር በማድረግ የህዝቦቻችንን አንድነት ለማጠናከር መስራቱ ይሄ ግዴታችን ነው። ኃላፊነት ብቻ ሳይሆን ግዴታችን ስለሆነ እኔ ኃላፊነት በተሞላበት መንፈስ አሁን የጀመርነውን አጠናክረን በመስራት የአማራውንና የኦሮሞውን ችግር መፍታት ብቻ ሳይሆን የመላ ሀገራችንንም ችግር ለመፍታት ዛሬ የለኮስናት ችቦ ሄዳ መላውን ሀገራችንንም ጭምር ማቀጣጠል እንድትችል ጠንክረን መስራቱ እጅግ በጣም አስፈላጊ ስለሆነ ሁላችንም ተጋግዘን ተባብረን በዚህ ላይ መስራት አለብን እላለሁ።